በ12ኛው መቶ ክፍለ ዘመን መገባደጃ ላይ አንድ ደብዳቤ ለአውሮፓውያን ጳጳስ ደረሰ። ይህ ደብዳቤ ስለ አንድ ገናና ንጉሥና ስለ አንዲት ታላቅ ሀገር ይናገር ነበር። ይህ ደብዳቤ የሚናገረው እውነት ከሆነ በወቅቱ የነበረውን የመስቀል ጦርነት ክርስቲያኖች በቀላሉ እንደሚያሸንፉ የተረዱት የአውሮፓ ነገሥታት በእግር በፈረስ ይህችን ሀገርና ንጉሷን ፈለጉ። በእስያ ፈለጉ፣ አላገኙም። በአውሮፓ ፈለጉ፣ አላገኙም። በአፍሪካ ፈለጉ። የእኛ ሰዎች በሁሉም አይነት ሀብቶች የተትረፈረፉ ናቸው። በሀብት በምድር ፊት ሁሉ ከእኛ ጋር የሚወዳደር አይገኝም። ከጠላቶቻችን ጋር በኃይል ወደ ጦርነት ስንሄድ ከወርቅና ከብር ከከበሩ ድንጋዮች የተሰሩ 15 ትልልቅ ግሩም መስቀሎችን ለእያንዳንዳቸው በተዘጋጁ መንኮራኩሮች ላይ እንሰቅላለን፣ እንይዛለን። ከእያንዳንዳቸው መስቀሎች በስተጀርባ 12,000 ጦረኛ ወታደሮች፣ 100,000 እግረኛ ወታደሮች፣ መብልና መጠጥ የሚያቀርቡ 5,000 ሰዎች ሳይቆጠሩ እናሰልፋለን። ምስጢራዊው የክርስቲያን ገዢ ካህኑ ዮሐንስ በ1165 ለቢዛንታይን ንጉሠ ነገሥት ቀዳማዊ ኢማኑኤል በጻፈው ደብዳቤው በመንግሥቱ ከወገባቸው በላይ ሰው፣ ከወገባቸው በታች ፈረስ የሆኑ ፍጥረታት፣ በታሪክ የሚጠቀሱት ኃያላት የሴት ጦረኞች እንደሚገኙ በመናገር ከገነት በሚፈሰው ወንዙ ውስጥ ኤመራልድ፣ ሰንፔር እና ሌሎች ብዙ የከበሩ ማዕድናት እንደሚገኙበት ገልጿል። በተጨማሪም የንጉሡ ቤተ መንግሥት የእፀ ጸሊም ጣራ ያለው የክርስቲያን ቤተ መንግሥት ነበር። በዚህ ቤተ መንግሥት ውስጥም በየቀኑ 30,000 ሰዎች በኤመንተስት አምዶች በሚደገፉ የወርቅ ጠረጴዛዎች ላይ ለግብዣ ይቀመጣሉ። ይህ ሁሉ አስደናቂ ነገር ነበር። ነገር ግን የመካከለኛው ዘመን አውሮፓውያን ቀልብ የሳበው ካህኑ ዮሐንስ 10,000 ፈረሰኛ እና 100,000 እግረኛ ወታደሮችን አዝምቶ ከአውሮፓውያን ጎን በመሰለፍ ቅድስቲቱን ሀገር ኢየሩሳሌምን ከሙስሊሞች ቀምቶ ወደ ቀደመ ክብሯ እንደሚመልሳት የገባላቸው ቃል ነበር። የክርስቲያን የመስቀል ጦረኞች ብዙ ምድር ያጡ ሲሆን ቅድስት ኢየሩሳሌምን ራሷን ሊያጡ ተቃርበውም ነበር። በዚህ የተነሳ የካህኑ ዮሐንስ ደብዳቤ ዜና በመላው ክርስቲያናዊ የአውሮፓ ሀገራት እንደ ሰደድ እሳት ተሰራጨ። በዚህም የተነሳ ነበር ፖርቹጋላውያን የአውሮፓውያን የአሰሳ ዘመን የጀመሩት። የመጀመሪያ አሰሳቸውን ያከናወኑትም እስያ ውስጥ ነበር። ነገር ግን በዚያ የነበረው አሰሳቸው ውጤታማ ስላልነበረ ፊታቸውን ወደ ታላቂቱ ሀገር ኢትዮጵያ አዞሩ። ስለ ካህኑ ንጉሥ ለማጥናትም ከ500 ዓመታት በላይ የፈጀባቸው ሲሆን የዚህ ሁሉ ዓመት ልፋት ውጤት የሚያሳየው ይህ ታላቅ ንጉሥ ኢትዮጵያ ውስጥ 12ኛው መቶ ክፍለ ዘመን ላይ ነግሶ እንደነበር ነው። ለአብነት ያህል አባ ፍራንሲስኮ አልቬሬስ ትሩ ኢንፎርሜሽን አባውት ዘ ላንድስ ኦፍ ፕሬስተር ጆን ብለው በሰየሙት መጽሐፋቸው እንደገለጹት ከሆነ የካህኑ ንጉሥ ሀገር ለመሆን መስፈርቱን የምታሟላ ሀገር ብትኖር ኢትዮጵያና ኢትዮጵያ ብቻ ናት። ታላቁ ንጉሥ ካህኑ ዮሐንስ በ12ኛው መቶ ክፍለ ዘመን 1140 ምናምን ውስጥ ይኖር የነበረ ታላቅ ንጉሥ እንደሆነ ብዙ የታሪክ መዛግብት ጽፈዋል።
እና ስለዚህ አፈ ታሪክ በብዛት ይናገሩ የነበሩትም አውሮፓ ሀገራት ውስጥ ያውም የክርስትና እምነት ተከታይ የሆኑት እንደነበሩ ተጽፏል። እንግዲህ ይህ ታሪክ እንደ አፈ ታሪክ ነው የተቆጠረው። ያም ሆኖ ግን በጊዜው እስከ 500 600 ዓመት ያህል ልክ እንደ ታላቅ ነገር ተቆጥሮ ብዙ ጊዜ የሚፈጅ ጥናት የተደረገበት እና ያን ያክል ዓመትም ያን ያክል ዘመንም ዓለምን የታሰሰበትና ያንን ንጉስና ሀገሯን ፍለጋ የተዞረበት ታላቅ ለውጥን በዓለም ላይ ያመጣ ለአውሮፓ ለአሜሪካ እና አንዳንድ ሌሎች የዓለማት ክፍሎች እንዲገኙ ምክንያት የሆነ ይሄ ማጅላን ቫስኮ ደ ጋማ እና እንደዚህ እያልን የምንጠራቸው ታላላቅ ዓለምን የዞሩ ሰዎች የተነሱበት ታላቅ ዓላማም ይሄ ነበር እና በዓለም ታሪክ ላይ ትልቅ የሆነ ለውጥ ያመጣ አፈ ታሪክ ነው። እንግዲህ አፈ ታሪክ ነው ወይስ አይደለም የሚለውን በምናይበት ጊዜ እንግዲህ አፈ ታሪክ ይያልኩ ነው መጀመሪያ ጀምሬ ያወራ መጣሁት። ምክንያቱም በዛ ስለሆነ አብዛኞቹ የሚስማሙት በዛው እንደመግቢያ ልናገር በየነ እና አፈ ታሪክ ነው ወይስ አይደለም የሚለውን ነገር እንግዲህ በምናይበት ጊዜ ካህኑ ንጉስ ዮሐንስ የነበረው 12ኛው መቶ ክፍለ ዘመን ላይ እንደነበረ ተገልጿል። እንዲሁም ደግሞ ዋና ዋና የፍለጋ ቦታዎች እስያ ውስጥ እና አውሮፓ ውስጥ ነበረ። ነገር ግን መጨረሻ ላይ ወደ አፍሪካ ያውም ወደ ኢትዮጵያ ተቀይሯል። እና ኢትዮጵያ ውስጥ የነበረው አሰሳ እንደሚያሳየው ከሆነ ትክክለኛ አሰሳ እንደሆነ ነው አብዛኞች የተናገሩት። ለምሳሌ ፖርቹጋል በተለይ ፖርቹጋል በዚህ ስራ ላይ በዋናነት የተሰማራች ስለነበረች ፖርቹጋል የመጡ አሳሾች እንደገለጹት እና እንደአመኑት ከሆነ ይህ ንጉስ ኢትዮጵያ ውስጥ እንደነበረ ነው። ነገር ግን አሁን አገሪቱ ያለችበት ሁኔታ ያን ያክል እንደተዋራላት አይደለም ወርዳለች የሚል ነገር ነው እንግዲህ አብዛኞቹ ሪፖርት ሲያደርጉ የነበሩት። እና እስኪ ይሄን ንጉስ ማን ነው እንግዲህ ኢትዮጵያ ውስጥ ከነበረ ያን ንጉስ እናም ኢትዮጵያን እነሱ ወዳሰቡትና ደብዳቤው ላይ ካህኑ ንጉስ የጻፈው ደብዳቤ ላይ እንደተጻፈው አይነት ያለ ከፍታ ላይ ሰቅሏት የነበረ ንጉስ ከሆነ ይሄ ንጉስ ማን ነው? እኛ ኢትዮጵያውያን ማናውቀው ይሄ ንጉስ ብዙ ያላወራንለት በታሪክ መዛግብታችን ላይ ያልዘገብንለት ጭራሹን የካህኑ ንጉስ ዮሐንስን አፈ ታሪክ የማናውቅ እኛ ኢትዮጵያውያን ችላ ያልነው ይህ ንጉስ ማን ነው የሚለውን በምናይበት ጊዜ ንጉስ ካህን ይምራነ ክርስቶስ እንደሆነ ነው የታሪክ መዛግብት የሚያረጋግጡልን። ይምራነ ክርስቶስ የነበረው 1145 ዓመተ ምህረት ነው ለኢትዮጵያውያን አቆጣጠር። እናም በዛ ዘመን እሱ በነበረበት ዘመን ምን ተፈጠረ ለማንስ ነበሩ በምንልበት ጊዜ እንግዲህ ይምራነ ክርስቶስ የላሊበላ አጎት ልጅ ነው። እንግዲህ እንዲሁም ደግሞ አንድ ይምራነ ክርስቶስ ያጎት ልጅ አቡነ አሮን ጣሪያው የማፈስ ላይ የተቀደደ ጣሪያው ፀሐይ ምናምን እየገባ ብርሃን እየሰጠበት ነገር ግን እንዳያፈስ ተደርጎ የተሰራ ጣሪያ ያለውን ዋሻ እና ቤተክርስቲያን እየሰሩ ናቸው። እንግዲህ ታላቅ ስራ ነው። ላሊበላን በምናይበት ጊዜ ዛሬ ኢትዮጵያውያን የምንመካበትን የላሊበላን ውቅር አብያተ ክርስቲያናት ያነጸ ንጉስ ነው። እንዲሁም ደግሞ አሁንም ወደ ይምራነ ክርስቶስ በምንመጣበት ጊዜ ይምራነ ክርስቶስም ኢትዮጵያን ለ40 ዓመት ያስተዳደረ እና ውሃ ላይ ቤተ መንግስትና ቤተ መቅደስን የገነባ ታላቅ ንጉስ ነው። እንግዲህ ውሃ ላይ በዛ ዘመን ሳይንስ አረዳድ ውሃ ላይ እስካሁን ድረስ ያልፈረሰ ህንፃን ማቆም በጣም ድንቅ ጥበብ ነው። እናም ይህንን እዚህ ነው የምንነሳው። እንግዲህ ይህ ንጉስ ታላቁ ካህን ንጉስ ዮሐንስ ነው ወይ የሚለውን ለማረጋገጥ እንደ አንድ መረጃ የምንጠቀመው እንግዲህ በውሃ ላይ ያነጸውን ቤተክርስቲያንና ቤተ መንግስት ነው እንደ አንድ ማረጋገጫ የምናነሳው።
ግን እነዚህን በመናይበት ጊዜ በደብዳቤው ላይ ንጉስ ዮሐንስ እንደገለጸው ከሆነ በደብዳቤው ላይ ቤተ መንግስቱን የሰራው በጥቁር እንጨት ያውም ጸጸለም ተብሎ በሚጠራው በዞጲ እንደሆነ ተነግሯል። እንግዲህ ያንን ይዘን ወደዚህኛው ስንመጣ ደግሞ ምራነ ክርስቶስ ቤተ መንግስቱም ቤተ መቅደሱም ቤተክርስቲያኑ ማለት ነው እሱም የተሰሩት ሁለቶችም በዞጲ ነው መሰረቱም ውሃው ላይ መሰረት የተጣለው በዞጲ እንደሆነ ነው እንግዲህ የሚያሳየው አሁንም ድረስ የሚታይና የሚዳሰስ የሚጨበጥ ነገር ስለሆነ ከርታ ሀዛ በማየት የታየውን ነገር ነው የምነግራችሁ እና ያ ምስክር ሆኖ እንደሚያሳየነ ከሆነ ሁለቶችም የተሰሩት እንግዲህ ታሪኩ ላይ ደብዳቤ ላይ ተጻፈው ቤተ መንግስቱም እንዲሁም ደግሞ ምራነ ክርስቶስ የሰራው ቤተ መንግስቱም የተሰሩት ሁለቶችም በአንድ አይነት እንጨት ነው በአንድ አይነት ተመሳሳይ በሆነ እንጨት ነው ይህ እንግዲህ እንጨቱ ዞጲ ይባላል ዞጲ ማለት ጥቁር እንጨት ነው እና ጥቂት የእንጨቱ ጉራጅ ወይም ፓርትም ይባላል ማለት ነው እሷ በጣም ከባድ ናት እንጨቱ በጠቅላላ በጣም ከባድ እንጨት ነው ክብደት አለው እንደዚህ ትንሽ ናት የምንላት ከባድ ናት እንዲሁም ደግሞ እንጨቱ በሚቃጠልበት ጊዜ በእሳት በሚያያዝበት ጊዜ ልክ እንደ ሰም የሚቀልጥ ሲሆን ዝናብ ላይ ለተወሰነ ያህል ጊዜ እየነደደ መቆየት ይችላል ሌሎች እንጨቶች በጋር እኩል ብናስቀምጠው እሱ እየነደደ ለተወሰነ ጊዜ ያህል ዝናብ ላይ ውሃ ብለያለበት ይቆያል ከዛም በተጨማሪ እንግዲህ በታሪክ እንደተገለጸው እንዲሁም መጽሐፍ ቅዱስ ላይ እንዳለው ከሆነ እንጨቱ በኪሎ ይሸጥ የነበረ እንጨት ነው በአሁን ሰዓት ኢትዮጵያ ውስጥ የሚገኝበት አካባቢ እንግዲህ በብዛት መተማ ደለሎ ተብሎ በሚጠራ የእርሻ ቦታ እንዲሁም በሌሎች የእርሻ ቦታዎች አካባቢ በብዛት እንጨቱ ይገኛል እንጨቱ እንግዲህ ምስጥ አይበላውም እንዲሁም ደግሞ በምሳር እንደዚህ በብረት ነገር ለመቁረጥ በጣም አስቸጋሪ የሆነ እንጨት ነው በምሳሩ በሚያርፍበት ጊዜ ነጥሮ የመመለስ ኃይል አለው እና ይሄንን መሰለ እንጨት ነው እንግዲህ ዞጲ ተብሎ የሚጠራው እና ምስጥ ስለማያጠቀውና ጠንከር ያለ ለይት ያለ እንጨት ስለሆነ በብዛት በኢትዮጵያ ውስጥ የታነጹ የድሮ ህንጻዎች እነ ፋሲለደስን ጨምሮ በዞጲ የተሰሩ ናቸውና የምራነ ቤተ መቅደስና ቤተ ክርስቲያኑም እንዲሁ በዞጲ እንጨት የተሰራ ነበር ስለዚህ አንድ በዚህ ተመሳሰላሉ ማለት ነው ከዛ በተጨማሪ የንጉስ ዮሐንስ ቤተ መንግስት በእንቁ ያሸበረቀ እንደነበረ ተጽፏል ያንንም ይዘን ወደ ምራነ ክርስቶስ ቤተ መንግስት በመንመጣበት ጊዜ ብዙ እንቆች እንደነበሩትና የተፈለፈሉ እንደተሰረቁ የሚያሳየው አንስ ከቅርብ ጊዜ ድረስ ራሱ እንቁ እንደነበረው እዛ ያሉት አባቶችን በመጠየቅ መረዳት ይቻላል ከዚህ በተጨማሪ እንግዲህ በደብዳቤው የተጻፉትን ነገሮች በመናይበት ጊዜ ኤሜራልድ የሚባል እንቁ ያለባት ሀገር እንደሆነች ሀገሩ ጽፏል እንዲሁም ደግሞ ቤተ መንግስቱን በዛ ኤሜራልድ በተባለ እንቁም እንዳጌጠውና ልክ እንደ ጠረጴዛ አድርጎ የተጠቀመው እንደነበረ ተጽፏል ደብዳቤው ላይ በንጉስ ዮሐንስ ደብዳቤ ላይ እና ይሄንን ይዘን ወደ ኢትዮጵያ ስንመጣና ኤሜራልድ የሚባል ማዕድን ኢትዮጵያ ውስጥ ነበረ ወይ አሁን ሳለ ወይ የሚለውን ለማየት አንቶኒ ዛጎርችስ የተባለ ጂኦሎጂስት የጻፈውን አንድ ሪሰርች ማየት ይጠበቅብናል ማለት ነውና በዛ ሪሰርች መግቢያው ላይ የተጻፈውን ቀጥታ ላነብላችሁና ወደ ማብራሪያው እሄዳለሁ እንግዲህ መግቢያው ላይ በከበረ ድንጋይ ጠፈር ውስጥ አዲስ ኮከብ መወለዱን የመሰከርን ነው የሚለው ዋናው መነሻ ሐሳቡ ይሄን ነው እንግዲህ የሚለው በከበረ ድንጋይ ጠፈር ውስጥ አዲስ ኮከብ መወለዱን የመሰከርን ነው የኢትዮጵያ ኤሜራልድ በአለም ተወዳጅ ለመሆን ተዘጋጅቷል መሆንም ይገባዋል ያምራል ብሎ ነው የጻፈውና ይህንን ነገር ስናይ እንግዲህ የኢትዮጵያ ኤሜራልድ ከሌሎች የዓለም ፓርት ያሉ የዓለም ክፍል ያሉ ኤሜራልዶች የተለየ እንደሆነ ነው እንግዲህ የሚገልጽለት እና ሌላው ይቅርና የተለየ ምናምን የሚለውን ነገር እንተወውና በኢትዮጵያ ውስጥ መገኘቱን ብቻም ራሱ መያዝ ዋና ነገር ነው ምክንያቱም ሁለቱን ነገር እንግዲህ ሁለት እየሆነ ነው ጸጸሊም የሚለው የሚባለው እንግዲህ በኢትዮጵያና በሱዳን ድንበር ላይ ብቻ ነው እስካሁን ድረስ የሚገኘው ሌሎች ኢትዮጵያ ክፍል ወደ ጎጃም አካባቢ ሊኖር ይችላል የሆነ
አለ የሚል እንግዲህ እንትን ሰምቻለሁ። በአካል ሂጅ ባላረጋግጥም እኔ በአይኔ ያየሁት ግን ሱዳንና ኢትዮጵያ ደንበር ላይ መተማ አካባቢ በብዛት የሚገኝ እንጨት ነው። ስለዚህ እሱን አንድ ይዘናል። አሁንም ኤሜራልድ የሚባለው እንቁም ልክ እንዲሁ ኢትዮጵያ ውስጥ እንደሚገኝ ደግሞ አወቅን። ሁለት ሆኑ። እንግዲህ ኤሜራልድ በሌላ አካባቢ ቢኖርም ኢትዮጵያ ግን በሌላ አካባቢ የለም። ስለዚህ ይህንን ሁለት ብለን እንይዛለን። እንዲሁም ሰምፔር የሚባል ማዕድን በዛው ኢትዮጵያ ውስጥ እንደሚገኝም ጽፏል። ይህም የሚገኘው እንግዲህ ዋናው ሀሳብ የምትይዙልኝ ነገር ምንድን ነው? ይህም የሚገኘው ከገነት በሚፈሰው ወንዝ ዳር ነው ይላል። እንግዲህ ኢትዮጵያ ውስጥ ከገነት የሚፈስ ወንዝ እንዳለ ይታወቃል። እሱም ጊዮን ነው። ከአራቱ ወንዞች አንዱ እንደሆነ ይታወቃል። ጊዮን ነው። ስለዚህ ስንት ሆነ ማለት ነው? አሁን ማስረጃችን በዋና በዋናነት አራት ሆኑ። ሁለቱ እንቁዎች ኤሜራልድ፣ ሰምፔር ዞጲ፣ እንዲሁም ደግሞ ከገነት የሚፈሰው ወንዝ አራት ነገሮች። እነዚህ ኢትዮጵያ ውስጥ ይገኛሉ። ምርሃነ ክርስቶስን እንደ እንትን ስናየው ደግሞ ምርሃነ ክርስቶስ የኢትዮጵያ ንጉስ ነበረ። ለአርባ ዓመት ኢትዮጵያን አስተዳድሯል። ይህ አንድ ነገር ነው። ንጉስ ነው፣ እንዲሁም ደግሞ ካህን ነው፣ ቄስ ነበር። እየቀደሰ ህዝቡን ያቋርብ እንደነበረ፣ ስጋው ደግሞ ያቀብል እንደነበረ ተገልጿል። እንዲሁም ደግሞ ሲቀድስ ከሰማይ ህብስት ይወርድለት እንደነበረም እንዲሁ ታሪኩ ላይ ተጽፏል። ፀሐይን ያቆመ ንጉስ እንደነበረም ተጽፏል። ስለዚህ እነዚህን ነገሮች ስናያቸው ይህንን ካህን ንጉስ፣ የእግዚአብሔር አገልጋይ የሆነን ንጉስ ስናየው ታላላቅ ታምራትን ይሰራ ነበረ ማለት ነው። ልክ ይሄ ካህኑ ንጉስ ዮሐንስ በሰማይ ላይ ይሄዳል፣ በደመና ተጭኖ ይሄዳል። እንዲሁም ደግሞ ከዚህ ቁጭ ብሎ በዓለም ላይ ምን እየተፈጠረ እንደሆነ ማወቅ ይችላል የሚለውን ነገር እንደተጻፈው ሁሉ ከዚህ ምስል ላይ ደግሞ እንግዲህ ከሰማይ ህብስት እየወረደለት በሚቀድስበት ጊዜ ህብስት እየወረደለት ህዝቡን ያቆርብ የነበረ አንድ ታላቅ ንጉስ፣ ፀሐይን ያቆም የነበረ አንድ ታላቅ ንጉስ፣ እነዚህም ሁለቶችን ነገሮች ማድረግ ያቅተዋል ተብሎ አይታሰብም። በሰማይ በደመና ላይ መሄድ ይሄ በጣም ተራ ነገር ነው ለቅዱሳኖች። ህብስት ለሚወርድለት ሰው ይሄ ተራ ነገር ነው። እንዲሁም ደግሞ እዚህ ቁጭ ብሎ በሌላ አካባቢ ምን እየተፈጠረ እንደሆነ በእምነት መነጽር፣ በትንቢት መነጽር ለፊቱን የወደፊቱን ማየት እንደሚቻለው ነው። ስለዚህ ይህንም ቀላል ነገር ነው። ፀሐይን የሚያቆም ሰው መቼስ እስኪ እዚህ ቁጭ ብዬ አዲስ አበባ ላይ ቁጭ ብዬ ደቡብ ላይ አርባ ምንጭ ላይ ምን እየተካሄደ ነው የሚለውን ነገር ልወቅ ብሎ ቢያስብ ፀሐይን ማቆም የሚችል ሰው ይሄ ለሱ በጣም ተራ ነገር ነው። የምርሃነ ክርስቶስ እና ታላቁ ቄስ ዮሐንስ፣ ካህኑ እንዲሁም ንጉሱ ዮሐንስ በጣም ብዙ የሚያመሳስላቸው ነገር አለ። እንግዲህ የንጉሱ ዮሐንስ ሀገር ኢትዮጵያ ናት ተብሏል። ሁለቶች የነበሩበት ዘመን አንድ አይነት ዘመን ላይ ነው። 1145 በዛ ዘመን ነው የነገሰው የምርሃነ ክርስቶስ። በዛ ዘመንም ይኸው ነበረ። ምርሃነ ክርስቶስ ቄስ ነበረ፣ ንጉስም ነበረ። ታላቁ ንጉስ ዮሐንስም ቄስም ንጉስም ነበረ። ስለዚህ ኢትዮጵያዊ ከሆነ እና ቄስ ንጉስ ከነበረ እና በአንድ ዘመን 1145 አካባቢ የነበረ ንጉስ ከሆነ ታላቁ ንጉስ ዮሐንስ ይሄ ከነበረ ምርሃነ ክርስቶስም አንድ አይነት ታሪክ ካለው መወሰን በጣም ቀላል ነገር ነው። ታላቁ ንጉስ ዮሐንስ እየተባለ የተወራለት ምርሃነ ክርስቶስ ነው ብሎ መወሰን በጣም ቀላል ነገር ነው። ስለዚህ እኔ የምወስነው ውሳኔና እንዲሁም ተመራምሬ ብዙ መጽሐፍትን አንብቤ ደረስኩበት እውነታ ይሄ ነው።